የዳውሮ ዞን ምክር ቤት የ2016 የግማሽ ዓመት እቅድ ሪፖርትና የአስፈጻሚ አካላት እቅድ ሪፖርት ቀርቦለት ገምግመዋል። ከአባላቱ መካከል አድማሱ ዲብሉና ወይዘሮ ሙሉነሽ ዙላ እንደተናገሩት በዞኑ የህዝብን ድጋፍ በማግኘት በተለያዩ ወረዳዎች እየተሰሩ ያሉ የልማትና ሌሎች የመሰረተ ልማት ስራዎች ሊጠናከሩ ይገባል ብለዋል። አሁን እኛ ብዙ ዓመታት ነበረ የመብራት ጩኸትና የውሃ የመንገድ አሁን ላይ እግዚአብሔር ይመስገን የመንገድ ከፈታም አግኝተናል አለን ግን ችግር ያለን አሁንም አልተቀረፈ ችግር ከዋካ ኢሰራ መንገድ ላይ ኃይለኛ ችግር አለን። በጣም ውስንነት ያለባቸው የማህበራዊ ዘርፍ ተቋማት በተለይ ከትምህርት ስራ ጋር ያለው ነገሮች ስብራቶቹ እንዳሉ በፊት የሚታወቅም ቢሆንም አሁንም የአስፈጻሚ ሪፖርት የሚያመላክተው ይሄ ነውና ቀጣይ ላይ በተለይ ዜጎች የትውልድ ጋፕ ወይንም ክፍተት እንዳይፈጠር ለዚሁም ደግሞ ማሳያም ሆነው የትምህርት ተቋማት ላይ እየመጡ ያሉት ከመፈተኑ ተማሪዎች መካከል ወደ ዩኒቨርሲቲ እየገቡ ያሉ ተማሪዎች ቁጥር በጣም ከአመት ወደ አመት እየቀነሰ መምጣቱ ጉድለት ስለሆነ እሱን በስፋት ነው የተገመገመው። ከዚህም በተጨማሪ የዳውሮ ብሔረሰብ የማንነት መገለጫ የሆነው የባህል ማዕከል ግንባታ ያለበት ደረጃ በዚህን ወቅት ምክር ቤቱ አባላትና በአስፈጻሚ አካላት የተጎበኘ ሲሆን ግንባታውን በታለመለት ልክ ለማጠናቀቅም የተጀመሩ የድጋፍ ስራዎች ተጠናክረው መቀጠል እንዳለባቸው ጠቁመዋል። ተያይዞ የሀብት ብክነት እና የታማኝነት ጉድለት አለ ተብሎ በምክር ቤቱ ከተለየ በኋላም ለባህል ማዕከል ግንባታው ስራ ማህበራዊ ሚዲያ ለበጎ ዓላማ ለማዋል የሚለውን መርህ በመከተል በተከፈተው የባንክ አካውንት የሚሰበሰበውን ገንዘብ ገቢ በማድረግ ትውልዱም የራሱን አሻራ ማሳረፍ እንዳለበት የምክር ቤቱ አባላት አሳስበዋል። የሀብት አጠቃቀምና የታማኝነት ጉድለት አለ ተብሎ ከህዝቡ ሲነሳ የነበረው ነገር ተስተካክሎ መሰረታዊ የሆነ ለውጥ ማምጣት ስላለበት ደንብ ባዘጋጀው መሰረት የዚህ የራሱ የሆነ የልማት ገቢ አካውንት ተከፍቶ ገንዘቡ አሁን ወደዛ ነው እየገባ ያለው። ስለዚህ ይህን ገንዘብ በአግባቡ የተከበረው ምክር ቤት በአግባቡ እየተከታተለ ግንባታው ወይንም የተሰበሰበው ገንዘብ ለታለመለት ዓላማ የሚውልና ሁሉም ዜጎች የዳውሮ ብሔር ተወላጆች ብቻ ሳይሆን ከዚህ ከልማት ተጠቃሚ የሆነ ማንም እንዲሳተፍም ጭምር የተከበረው የምክር ቤት አባላትም ጭምር እያሳሰቡ ስለሆነ ቀጣይ ላይ ሁሉም ከህፃን እስከ አዋቂ ከአርሶ አደር እስከ ምሁር በዚህ ጉዳይ ላይ መሳተፍ አለበት። ምክንያቱም ልማት የአንድ ወገን ብቻ አይደለም፣ ተጠቃሚም አንድ አይደለም። ማንም መጠቀም የሚገባው ልማት ስለሆነ በዚህ ላይ እንዲሳተፍ እኔም እንደ ምክር ቤት አባል መልእክት ለማስተላለፍ እፈልጋለሁና የዞኑ የ2016 የግማሽ ዓመት የቅድ አፈጻጸም በተገመገመበትም ወቅት ከምክር ቤቱ አባላት ለተነሱ ጥያቄዎች የዞኑ ዋና አስተዳዳሪ አቶ ዳዊት ገበየው ምላሽ ሰጥተዋል። ማቀድ ያለብን ዋና ዋና ነገሮች የሚያነሱት ነገሮች ምንድን ናቸው? እነዛን መገምገም፣ እነዛን የሪፖርት አካል ማድረግ። አሁን ከእንሰት ጋር ተያይዞ ያለው፣ ከትምህርት ጥራት ጋር ተያይዞ ያለው አንዳንድ ተዘልሎ የሚባሉ ነገሮች ላይ ትኩረት ሰጥተን መስራት አለብን። ፖለቲካሊ በሚገመገሙ ነገሮች ላይ፣ ምክር ቤት በሚያነሳቸው ጉዳዮች ላይ ትኩረት ሰጥተን መስራት አለብን። ይህ ከእናንተ ጋር ሆነን አቅማችን በፈቀደ ሁሉ ለቀጣይ ጊዜ ተግባራዊ ለማድረግ ጥረት እናደርጋለን። በመጨረሻም ምክር ቤቱ የዞኑን ከፍተኛ ፍርድ ቤት ዋናና ምክትል ፕሬዚዳንት ብሎም የሌሎች የካቢኔ አባላትን ሹመት መርምሮ በማጽደቅ የነበረውን የግምገማ መድረኩን አጠናቆታል።